በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአዳም ዘር ስማ አድምጥ፣ የከፋው እሳት ሊበላህ መጣ። ትዕቢተኛው ከሃዲው ትውልድ የዛሬው ትውልድ ስማ። አቤት በዚያን ጊዜ የሰራዊት ጌታ እግዚአብሔር ሲመጣ ወዴት ትደርስ ይሆን? የት ነው የምትደበቀው? ይኸው መጣልህ። የፈራ ነው የሰጋንበት ሰዓት መጣ። የምትሰፈርበት፣ የምትለካበት፣ የምትወሰድበት፣ የምትከደንበት ሰዓት መጣ። መጣ ክርስቶስ መድኃኔ ዓለም መጣልን። በማናለብኝነት የዘፈንክበት የዘለልክበት የታመንክበት ዲያብሎስ የጨለማው ዘመንህ እነሆ እንግዲህ መጣ መድኃኔ ዓለም። ይኸው ስማ፣ በምስራቅ በምዕራብ ከደቡብ ከሰሜን ምድር ስትናወጥ ልታይ ነው። ስማ የአዳም ዘር፣ ጆሮ ያለው ይስማ። አባቶችም ያላዩት በፍጹም ያልተመለከቱት አንተም ይሆናል ብለህ የማትገምተው የማታስበው እጅግ ብርቱ ቁጣ ከልዑል ዘንድ ተጭኖ እነሆ ከደጅህ ደረሰ። ወዴት ነው መግቢያው? መሸሸጊያውስ? የታመንክበት ጥበብህ፣ እውቀትህ፣ የታመንክበት የጨለማው አሰራርህ፣ ንቀትህ፣ ትዕቢትህ፣ ክህደትህ፣ የታመንክባቸው እነዚህ ምድርን የሸፈኑ የክህደት እምነቶችህ ሁሉ እስቲ እንግዲህ ይኸው መጣ ይደብቁህ። ስማ የአዳም ዘር፣ ስማ የአዳም ዘር፣ ስማ አድምጥ አድምጥ። ይኸው እንግዲህ ዛሬ ዘጠነኛው መልእክት ወጣ። መልእክቱም ፍርድን አዘል ቁጣን አዘል ነው። ብርቱ አዋጅም ነው። አድምጥ እንግዲህ ምን ይደረግ፣ እኛም መልእክቱን እናደርስልህ ዘንድ አዋጁን በጆሮህ እናደርስ ዘንድ ከእግዚአብሔር ዘንድ የታዘዝነውን እንሆ ከዚህ ቀጥሎ እንገልጽልሃለን። እግዚአብሔር ማስተዋልን ይስጥህ፣ ለሰው ልጅ ጽናቱን ይስጥህ። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የአብርሃሙ ሥላሴ ስምህ የተመሰገነ ይሁን። ቅድስተ ቅዱሳን ድንግል እናቴ፣ በሰማይም ንግሥት በምድርም ንግሥት እምዬ ስማ የተመሰገነ ይሁን። የተጉ ሊቃነ መላእክት ስማቸው የተመሰገነ ይሁን። ሰማዕታት አባቶቻችን እናቶቻችን ስማቸው ይክበር። ቅዱሳን አባቶቻችን ሰማዕታት እናቶቻችን ስማቸው የተመሰገነ ይሁን። አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ ይድረስ ለመላው የአዳም ዘር በሙሉ። ከኢትዮጵያ የዓለም ብርሃናዊ መንግሥት የወጣ ዘጠነኛ መልእክት፣ ወገኖቼ፣ የእግዚአብሔር ቤተሰቦች እንደምን ከረማችሁ? እንደምን ሰነበታችሁ? ዛሬ ከርዕሱ እንደሰማችሁት ዘጠነኛውን መልእክት እጅግ ብርቱ የሆነ መልእክት ፍርድ አዘል መልእክት ብርቱ ቁጣን ያዘለ መልእክት አልፎም እጅግ የከበደው ደግሞ የአስቸኳይ ጊዜ አዋጅ የያዘ መልእክት ሁለቱንም በጣምራ የያዘ ነውና ይህን ዘጠነኛ መልእክት ወገኖቼ ልብ ብላችሁ እንድታነቡት፣ ማንበብ የማትችሉ በማንበብ ደግሞ የምትሰንፉ ወይም ጊዜም የሌላችሁ ይህንን በድምፅ የተዘጋጀውን ደግሞ በደንብ እስከ መጨረሻው እንድትከታተሉትና እንድታዳምጡት አደራ አላችኋለሁ። ብዙ ጊዜ የእኛ ችግር ሁሉንም ነገር ባለማድመጥ ጫፏን ብቻ ይዘን ስለሆነ የምንጓዘው። ይህ ደግሞ የተሟላ እውቀትን የተሟላ መረዳትን ስለማይሰጠን ቁንጽል ነገር ብቻ ስንይዝ ሕሊናችን መልስ ያጣ ይሆንና በቀጣይ የጥያቄ ሰው ያደርገናል። ስለዚህ እንዲህ አይነት ችግር እንዳይገጥማችሁ በደንብ አንብቡ። የቀደሙትንም መልእክቶች እንደዚሁ በደንብ አድርጋችሁ አድምጡ፣ አንብቡ። ሳጨርሱ በመሃል ላይ አትተዉ። እናንተ እኮ ለመጠየቅ የምትገደዱት አሟልታችሁ ስለማታዳምጡ፣ ከልብ ሆናችሁ ስለማታዳምጡ፣ ከልብም ሆናችሁ እንደገና ስለማታነቡት ነው። ይህ ደግሞ በእርግጥ በዚህ ዘመን የመጣ ትልቅ ችግር ነው። ብዙ ወጣቶች ይህ ችግር አለባቸው። ለዚህ ወገኖች፣ የእግዚአብሔር ቤተሰቦች፣ የእግዚአብሔር ሰው በነገር ሁሉ ማስተዋልን ጥበብን የተሞላ ነው። የእግዚአብሔር ሰው ትዕግሥተኛም ነው። የእግዚአብሔር ሰው ታካች አይደለም፣ ሰነፍም አይደለም። የእግዚአብሔር ሰው ሁሉን ነገር በጥሞና ይከታተላል፣ በትዕግሥት ያዳምጣል፣ በትዕግሥት ይጠብቃል። ከዛ በዚሁ ምክንያት ደግሞ በመታገሱ በማስተዋሉ በእርጋታ በመጓዙ ሁሉን ነገር ጠንቅቆ በመረዳቱ የዚህን ጥረቱን ውጤት ደግሞ ያገኛል። ስለዚህ ወገኖቼ
እግዚአብሔር ማስተዋልን ይስጣችሁና በደንብ አድምጡ፣ በደንብ አንብቡ። ወደ ውስጥ ዘልቄ ወደ ዋናው ጉዳይ ከመግባቴ በፊት አሁን ያለንበትን ሁኔታ እስቲ በመጠኑ እንየው። ወቅታችን ዛሬ እጅግ አስቸጋሪ ወቅት ውስጥ እንዳለን ሁላችሁም ትረዳላችሁ ብዬ አምናለሁ። ወቅቱ እጅግ ፈታኝ ነው። በዚህ ፈታኝ ወቅት ውስጥ ብዙ ነገሮች ሲከሰቱ እያየን ነው። እኛ ብቻችንን የቀረን እስከሚመስለን ድረስ ብዙ ነገሮች በዙሪያችን እምነታችንን ጭምር የሚፈትን ነገር ይከናወናል። ትዕግስታችንን የሚፈትን ነገር ሁሉ ይከናወናል። ሁሌም እንደዚሁ የጨለማ አሰራር የሚቀጥል እየመሰለን ሁሉ በሚሆነው ሁሉ እንታወቃለን። ጠማሞች፣ ክፉዎች፣ የጨለማ ሰራተኞች ሐሳባቸው ሁሉ ሞልቶላቸው ጥፋትንም እንደፈለጉ ሲፈጽሙና ሲያከናውኑ በማየታችን ሕሊናችን እየቆሰለ እግዚአብሔር ለምን ዘገየ፣ ስለምን ዝም ይላል እያልን እንታወቃለን። እኛ ሰው ነንና ትዕግስታችን በእርግጥ ውስን ነው። እግዚአብሔር ደግሞ ምድሪቱን ሁሉ የፈጠረ ሰማዩንም የፈጠረ ሁሉን ያስገኘ አምላክ ነው። ሁሉንም ስለሚመለከት ፍጥረቱን ሁሉ በትዕግስት እያየ በደካማነታቸው የሰው ልጆች ሁሉ በሚፈጥሩት ስህተት እንዳይጠፉ በትዕግስት ይጠብቃቸዋል። ንስሐ እንዲገቡ እድል ይሰጣል፣ የረጅም እድል። እኛ መታገስ ቢያቅተንም እግዚአብሔር አንዴ ከሱ ፍቅር ቀምሰናልና በትዕግስት እንድንጠብቅ ያስተምረናል። ነገር ግን ሁሉም ማብቂያ አለው ወገኖች፣ ሄዶ ሄዶ ማብቂያ አለው። ዛሬ አገራችንን እጅግ እጅግ ከምንገምተው በላይ ክፋትና ጠላት እየፈተናት ነው። አጥፊ መንግሥት እየፈተናት ነው፣ እያጠፋት ነው። ልብ ብላችሁ ይህ ውስቲ ትላንትና አገሪቱን ለክፋት ለጥፋት ሲሸነሽናት ሕዝቧን ሲበትናት የነበረ ክፉ መንግሥት ዛሬ እምል ላይ ነው ያለው። በመልእክቱ አልተነገረም? እጣ ፈንታው ምን እንደሆነ እያያችሁ ነው። አሁን ያለውም መንግሥት ይሄ ውጣ አለለት፣ አይቀርለትም። ያውም በከፋ ሁኔታ ነው ጉዳት ላይ የሚወድቀው። መላው ዓለም እንደ መልእክቱ ገና ብዙ ውጣ ውረድ ውስጥ ይገባል። ገና የከፋ ፍርድ አለበት። የዘሩትን ነው የሚያጭዱት፣ የዘሩትን ነው የሚቅሙት። ስለዚህ እነሱ የተከናወነላቸው ቢመስልም ይህ አይዘልቅም። እኛ የእግዚአብሔር ቤተሰቦች በጣም በቁጥር ትንሽ ነን። የእግዚአብሔር ቤተሰቦች፣ የእግዚአብሔር ወገኖች፣ በእግዚአብሔር የሚታመኑ ሕዝቦች፣ እውነተኞች፣ የተዋህዶ ኦርቶዶክስነትን አጽንተው የቆሙ እግዚአብሔርን በልባቸው ያነገሱ
እውነትንም ያነገሱ እጅግ በቁጥር ትንሽ ናቸው። እኛን ድምጻችንን ብዙዎች ይሰማሉ። ሰምተው ግን ገና ጥቂት ከሰሙ በኋላ መተቸት፣ መውቀስ፣ ተለያየ ነገር ሲናገሩ እንሰማለን። በሊቅነት በጥበብ ባሉበት ከፍታ ላይ ሆነው ቆልቆል እኛን እያዩ ይተቻሉ፣ ይነቅፋሉ፣ ብዙ ነገር ሲናገሩ እንሰማለን። የሆነ ሆኖ እኛ በትዕግስት እስካሁን በመቆየታችን አሸናፊ ሆን እንጂ ተሸናፊ አልሆንም። ስለዚህ እግዚአብሔር ቤተሰቦች በሚሆነው ሁሉ ታጋሽ ሁኑ። አሸናፊ የምትሆኑትም በዚህ ነው። ከኤልያስ ተማሩ፣ ከነቢዩ ኤልያስ ተማሩ። ብቻውን አልቀረም፣ ብቻውን ነው የቀረው። የእስራኤል ሕዝብ ከጎኑ አልነበረም። አካብ ንጉሡ፣ ንግሥቲቱ ኤልዛቤል፣ በዛ ወቅት የእስራኤል እምነት መሪ የነበሩት አገልጋይ የነበሩት ካህናት ሁሉም እግዚአብሔርንም ክደው እውነትንም ረግጠው ሰይጣንን አንግሰው ሕዝቡ አገልጋዩ መሪውም ተመሪውም በሙሉ ጭልጥ ብለው ጠፍተው አልነበረም። ብቻውን ቆሞ ይሟገታል። መጨረሻ ለፍርድ ሲቀርቡ ወደ በእግዚአብሔር ፊት ወደ ክርክር ሲገቡ ብቻውን አይደለም የቀረበው። አዎ ብቻውን ነው የቀረበው። ማንም ከጎኑ አልነበረም። እንግዲህ በዛ ሰዓት ወገኖች ብዙ ሺዎች ናቸው የእስራኤል ሕዝቦች፣ ሰራዊቱ፣ ሕዝቡ፣ አገልጋዩ፣ ካህኑ፣ መሪው፣ ዘበኛው ሁሉም እንግዲህ ተሰብስቧል። አንድ ብቻውን ሆኖ ነው የተዋገተው። ልብ በሉት፣ እግዚአብሔር የለም። በቁጥራቸው እጅግ ብዙ ናቸው። እንዴት ብዬ ነው እነዚህን ትቼ ለዚህ ለአንድ ምስኪን አብሬውም ቆመው አላለም። እግዚአብሔር ባህሪውም አይደለም። እግዚአብሔር ባህሪው እውነት ነው። እውነትነቱን ከወዴት ይቀይረዋል? አይቀይረው። ቀረቡ ፊቱ፣ ሁሉም መሥዋዕታቸውን አቀረቡ። እግዚአብሔር ከአንዱ ብቸኛ ከሆነ ኤልያስ ጋር ቆመ፣ አነገሰ ኤልያስን እግዚአብሔር። የካዱትን ደግሞ ሙልጭ አድርጎ አጠፋ። እግዚአብሔር እንዲህ ነው ወገኖች። እጅግ በቁጥር ትንሽ ነን። አሁን ልብ በሉና አስተውሉ። ነገ ፍርዱን ታዩታላችሁ። ከጥቂቶቹ እውነትን ካነገሱ ለዓለም ሁሉ ብርሃን ከሆኑ ወገኖቹ ሕዝቦቹ ጋር ነው የሚቆመው እግዚአብሔር። ነገ መስካሪ ትሆናላችሁ። ነገ በእልልታ በእንባ እያመሰገናችሁት እግዚአብሔር ምን አይነት አምላክ ድንቅ አምላክ እንደሆነ ታያላችሁ። ስለዚህ በብዙ ቦታ የምትታወቁ የእግዚአብሔር ቤተሰቦች አስተውሉና ተጓዙ። ብርታት ይኑራችሁ። አይምሯችሁ አይታወክ። ጸንታችሁ ቁቡ። የጥርጥር መንፈስ ያለባችሁ ሰዎች በጸሎትም በጾምም ራሳችሁን ከፈጣሪ ጋር አስታርቁ። ጥርጥር ምንን ያስከትላል? አብዝቶ ብዙ ጥያቄ መደርደርን ያስከትላል። እማይረካ ሕሊናን ያስከትላል። ሁሌ መጠየቅን ያስከትላል። ለዛ ደግሞ ሁሉን ነገር ጠይቃችሁ መልስ አታገኙ። አይረካም። ባለመርካቱ ደግሞ ወደ ክህደት ያዘነብላል። የጥርጥር መንፈሱ እየበረታ ይሄዳል። ጠላት በዛ እየገባ ይሄስ ቢሆን ይሄ ምን ማለት ነው? ይሄ እንዴት ትቀበለዋል? ይሄ እንዴት ሆነ? ይሄ ትላንት እንዲህ አልነበረም? ይሄ በዚህ ጋር እስቲ ጠይቅ፣ እስቲ ይህንን አጣራ፣ እስቲ ይህንን እንዲበል፣ እስቲ እንዲበላቸው፣ እስቲ እንዲበለው፣ እስቲ እንዲበላት፣ ይሄ ነገር ልክ ነው? አሁን ይሄ ይሆናል? አሁን በዚህ ይሄዳል? አሁን በዚህ ይወጣል?
በቃ ሁሌ እንደጠየቅ ሁሌ እንደጠየቅሽ ማሽ ቀን ረክተህ ነው አንተ በእግዚአብሔር ፊት እያመሰገንክ እግዚአብሔርን በእምነት ፊቱ ቀርበህ በተሰጠህ መክሊትህ ሰርተህ ደክመህ ለፍተህ እግዚአብሔርን የምታስደስተው መቼ ነው አንተ? ስለዚህ ወገኖቼ አስተውሉ እላለሁ። እንግዲህ ወደ ዋናው ጉዳያችን ወደ ዘጠነኛው መልእክት ከኢትዮጵያ ዓለም ብርሃናዊ መንግሥት የወጣውን ዘጠነኛው መልእክት ወደ ማንበቡ እዘልቃለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ደግሜ እንደምን ከረማችሁ ልበላችሁ እግዚአብሔር ቤተሰቦች፣ በኢትዮጵያ ዓለም ብርሃን የተሰበሰባችሁ የትጉሃ መማክርት የጽዋ ማኅበራት እንዲሁም በመልእክታቱ ተረድታችሁ አምናችሁበት በንስሐም ራሳችሁን ከዚህ ዓለም ጉድፍ የጠበቃችሁ የተመዘገባችሁም ያልተመዘገባችሁም ቅኖች የውሃችሁ እንኳን ለዚህ ወቅት አደረሳችሁ። ለመላው የአዳም ዘር ሁሉ ሁሉንም የሰው ዘር የሚመለከተውን ይህን ዘጠነኛ መልእክት ከንቀት ከመታበይ ተቆጥባችሁ አንብቡት። ምናልባት ባለቀውም ሰዓት ቢሆን እግዚአብሔር ልብ ቢሰጣችሁ ማን ያውቃል? ከሱ በስተቀር መልካም መረዳት ይሁንላችሁ። አሜን። አዎ ባለቀው ሰዓትም ቢሆን ልብ ቢሰጣችሁ ያለው ቀድሞ ልብ ያገኛችሁ ቀድሞ እግዚአብሔር ቤተሰብ ይሆናችሁትን አይደለም። ዛሬ በዚህ በመጨረሻ ሰዓት ለምትሰሙ ለምታደምጡ እንግዳ ለሆነባችሁ መሆኑን ልብ ብላችሁ ተረዱ። እናንተ ምንድን ነው የምሰማው ብላችሁ ለምደነግጡ ማለት ነው። አይታወቅምና ይህን ሰምታችሁ ተጸጽታችሁ ወደ እውነት ልትመጡ ትችላላችሁ በሚል የተሰነዘረ ቃል ነው። እግዚአብሔር ነገሰ ይላል የእግዚአብሔር ቃል ኃይለ ቃል። ምድርም ሐሴትን ታድርግ፣ ብዙ ደሴቶች ደስ ይበላቸው፣ ደመና ጭጋግም በዙሪያው ናቸው፣ ጽድቅና ፍርድ የዙፋኑ መሠረት ናቸው። እሳት በፊቱ ይሄዳል፣ ጠላቶቹንም በዙሪያው ያቃጥላል። መብረቆቹ ለዓለም አበሩ፣ ምድር አየችና ተናወጠች። ተራሮችም ከእግዚአብሔር ፊት ከምድር ሁሉ ጌታ ፊት እንደ ሰም ቀለጡ። ሰማያት የእርሱን ጽድቅ አወሩ፣ አሕዛብም ሁሉ ክብሩን አዩ። ለተቀረጸ ምስል የሚሰግዱ ሁሉ በጣዖቶቻቸው የሚመኩ ሁሉ ይፈሩ። መላእክት ሁሉ ሰገዱለት። አቤቱ ስለ ፍርድህ ጽዮን ሰምታ ደስ አላት፣ የይሁዳም ሴት ልጆች ደስ አላቸው። አንተ እግዚአብሔር በምድር ሁሉ ላይ ልዑል ነህና፣ እግዚአብሔርን የምትወድዱ ክፋትን ጥሉ። እግዚአብሔር የቅዱሳኑን ነፍሶች ይጠብቃል፣ ከኃጥአንም እጅ ያድናቸዋል። ብርሃን ለጻድቃን ደስታም ለልበ ቅኖች ወጣ። ጻድቃን በእግዚአብሔር ደስ ይበላችሁ፣ ለቅድስናው መታሰቢያ አመስግኑ። መዝሙረ ዳዊት 56 በቅንፍ 57። ይህ በመግቢያው ላይ የምታዩት ኃይለ ቃል እግዚአብሔር ባሪያ ዳዊት ንጉሥ ዳዊት የተናገረው ቃል ነው። አሁንም እንዲሁ ደግሞ ሁለተኛ ከዚሁ ከንጉሥ ዳዊት ቃል እናድመጥ። እግዚአብሔር የበቀል አምላክ ነው። የበቀል አምላክ ተገለጠ። የምድር ፈራጅ ሆይ ከፍ ከፍ በል፣ ለትዕቢተኞች
ፍዳቸውን ከፈላቸው። አቤቱ ኃጢአተኞች እስከመቼ ጓደዳሉ? ይከራከራሉ፣ አመጻንም ይናገራሉ፣ አመጻንም የሚያደርጉ ሁሉ ይናገራሉ። አቤቱ ሕዝብህን አዋረዱ፣ አቤቱ ሕዝብህን አዋረዱ፣ ርስትህንም አስቸገሩ። ባልቴቷን ድሀ አደጉን ገደሉ፣ ስደተኛውንም ገደሉ። እግዚአብሔር አያይም፣ የያዕቆብ አምላክ አያስተውልም አሉ። የሕዝብ ደንቆሮች ሆይ አስተውሉ፣ ሰነፎችማ መቼ ይጠበባሉ? ጆሮህን የተከለው አይሰማምን? ዐይንን የሠራው አያይምን? አሕዛብንስ የሚገሥጸው ለሰውም ዕውቀትን የሚያስተምር እርሱ አይዘልፍምን? የሰዎች ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል። ለኃጢአተኛ ጒድጓድ እስኪቈፈር ድረስ ከክፉዎች ዘመናት ይወገድ ዘንድ አቤቱ አንተ የገሠጽኸው ሕግህንም ያስተማርከው ሰው ምስጉን ነው። እግዚአብሔር ሕዝቡን አይጥልምና ርስቱንም አይተውምና ፍርድ ወደ ጽድቅ እስከሚመለስ ድረስ ልበቅኖችንም ሁሉ ይከተሉታል። በክፉዎች ላይ ለእኔ የሚቆም ማን ነው? በክፉዎች ላይ ለእኔ የሚቆም ማን ነው? አመፅንስ በሚያደርጉ ላይ ለእኔ የሚከራከር ማን ነው? አያችሁ ወገኖች፣ አለ ዛሬ ስለ እግዚአብሔር የሚከራከር? ከእግዚአብሔር ጋር በእውነት ላይ ተመስርቶ የሚቆም አለ? በክፉዎች ላይ ለእኔ የሚቆም ማን ነው እያለ እኮ ነው የሚጠይቀን እግዚአብሔር። መዝሙረ ዳዊት 93 በቅንፍ 94 ከአንድ እስከ 16 ላይ ይህን ቃል ታገኙታላችሁ። አሁንም ለሶስተኛ ጊዜ ከንጉሥ ዳዊት ቃል ኃይለ ቃል እንጠቅሳለን። አቤቱ አሕዛብ ወደ ርስትህ ገቡ። ልብ በሉ። አቤቱ አሕዛብ ወደ ርስትህ ገቡ፣ የቅድስናህንም መቅደስ አረከሱ። ይህ አልሆነም ወገኖች፣ ይህ አልተከናወነም። አገራችን በአሕዛብ አልተወረረችም። በመናፍቅ፣ በእስላም፣ በካሃዲ፣ በዘረኛ፣ በአምልኮ ባዕድ በሚያመልክ፣ በተብታቢ፣ በአጠቃላይ በዓለም ላይ በነገሰ የክፋት ሥራ ሁሉ ኢትዮጵያ አልተወረረችም። በአካልስት አገራችን አልተወረረችም። ገቡ ወደ እግዚአብሔር ርስት። ማን ከልካላቸው? መንግሥቱ የነሱ፣ ታደሩ አገልጋይ ሁሉ ለነሱ። መቅደሱን አላረከሱ። በጫማቸው እየገቡ መናፍቁ ታድሶ ምኑ የመንግሥት ሰላዩ ደህንነቱ ሁሉ በቃው። መቅደሱን እኮ መኝታ ነው ያደረጉት። ይህም አንሷቸው ደግሞ አቃጠሉ፣ አፈረሱ፣ አጠፉ። ወገኖቼ ቃሉን በደንብ ስሙት። አቤቱ አሕዛብ ወደ ርስትህ ገቡ፣ የቅድስናንም መቅደስ አረከሱ። ኢየሩሳሌምንም እንደ መደብ አደረጓት። አዎ ኢትዮጵያ የኢየሩሳሌም የሰማይቷ ኢየሩሳሌም ምሳሌ፣ እንደ ፈለጉ ረጋገጧት። የባሪያዎችህንም በድኖች ለሰማይ ወፎች መብል አደረጉ። ይሄስ አልሆነም? አልተደረገም? ስንቱ የእግዚአብሔር አገልጋይ፣ ስንቱ የእግዚአብሔር ሰው በአንገቱ ላይ ያለችው ማኅተም እየተፈለገች፣ አንተ ኦርቶዶክስ ነህ ተዋህዶ ነህ እየተባለ፣ አንተ አማራ ነህ እየተባለ እየተጨፈጨፈ እየተቀጠቀጠ በቀስት እየተወጋ እየታረደ የሴት የርጉዝ ሴት ሆድ እየተቀደደ ሕፃናት እየተዘረግፉ እየተቆራረጡ፣ በአካል እኮ ነው ዲያብሎስ በምድራችን ላይ የነገሰው። ሰውን የሚበላ አጋንንት ከአጋንንትም በላይ አጋንንት የሆነ ሲፈጠር
ወገኖች ምን ያህል ኢትዮጵያን እንደሚጠሉ ምን ያህል እቺን የተቀደሰች ምድር እንዳረከሱ ምን ያህልም በእኛ ላይ እንደዘመቱ ይኸው ድርጊታቸው በግልጽ ያሳያል። የጻድቃንህንም ስጋ ለምድር አራዊት ይሄም ደማቸውንም በኢየሩሳሌም ዙሪያ እንደውሃ ፈሰሱ። የያያችሁት አይደለም የዘመናችን ትውልዶች? ዛሬ የምትሰሙ የእግዚአብሔር ቤተሰቦች ይህንን እያያችሁ አይደለም? አትመሰክሩም? ይህንን እውነት አይደለም? ስንት የተዋህዶ ሰው ነው በየቦታው የታረደው ደሙ እንደ ጅረት የፈሰሰው? ለጎረቤቶቻችንም ስድብ ሆነን በዙሪያችንም ሳሉ ላሉ ሳቅና ዘበት አቤቱስ ከመቼ ለዘላለም ትቆጣለህ? ቅናትህንም እንደ ሳት ይነድዳል። ስምህን በማይጠሩ ነገስታት ላይ በማያውቁህም ማሐዛብ ላይ ማአትህን አፍስስ። አሁን ቅን ፍርዱ የነ ወገኖች ያዕቆብን በልተውታልና ያልሆነም ስፍራውንም ባድማ አድርገዋልና ተሰዶ የእግዚአብሔር ቤተሰብ በደጁ እርሻው ቀዬ ሁሉ ባዶ አልሆነም? የሚሄድበት ጠፍቶት የተጨነቀ እየተጠበበ አይደለም? አዎ፣ እግዚአብሔር ግን አስቀድሞ ቤቱን ነው የሚያጸዳው፣ የሚቀጣውም ሕዝቡን ነው። የቀደመውን በደላችንን አታስብብን፣ ምሕረት በቶሎ ታግኘን፣ እጅግ ተቸግረናልና። አምላካችንና መድኃኒታችን ሆይ እርዳን፣ ስለ ስምህ ክብር አቤቱ ታደገን፣ ስለ ስምህም ኃጢአታችን አስተሰርይልን። አሕዛብ አምላካቸው ወዴት ነው እንዳይሉ የፈሰሰውን የባሪያዎችን ደም በቀል በዐይኖቻችን ፊት አሕዛብ ይወቁ። የእስረኞች ጩኸት ወደ ፊትህ ይግባ፣ እንደ ክንድህም ታላቅነት ሊገደሉ የተፈረደባቸውንም አድን። አቤቱ የተዘባበቱብህንም መዘባበታቸውን ለጎረቤቶቻችን ሰባት እጥፍ በብብታቸው ክፈላቸው። እኛ ሕዝብህ ግን የማሰማሪያህም በጎች ለዘላለም እናመሰግንሃለን፣ ለልጅ ልጅም ምስጋናን እንናገራለን። መዝሙረ ዳዊት 78 በቅንፍ 79 በሙሉ። እንግዲህ ወገኖቼ በዚህ ሦስቱም ኃይለ ቃሎች ምን እንደምትማሩ በግልጽ ቃሉ ያሳያል። ከላይ በሦስቱ የሉል ኃይለ ቃል እንደ ሰማችሁት እግዚአብሔር ለሕዝቦቹ ሲል ቅን ፍርዱን እንደሚያስከትል የሕዝቦቹንም የፍረድልን ጩኸት ዝም ብሎ እንደማይታገስ ሁሉም ቃሎች ይገልጹልናል። ልብ በሉ፣ እግዚአብሔር እውነት ነው። በመሆኑም ጽድቅና ፍርድ የዙፋኑ መሠረት ናቸው። አያችሁ፣ ጽድቅና ፍርድ የዙፋኑ መሠረት ናቸው። በምንም መንገድም ሆነ ዘዴ የልዑል መሠረት ቅን ፍርድ ነው። እሳት በፊቱ ይሄዳል። አዎን፣ ልዑል የሚባላ እሳት ነው። ሥላሴን ተጻረው የቆሙ ሁሉ በእሳቱ ይበላሉ፣ ይቃጠላሉ። መብረቆቹም ለዓለም አበሩ። ዓለም ከአሁን በኋላ የሚወሰደውን እርምጃ እንደ ፀሐይ ሲያበራ የሚያዩት ይሆናል። ስለ እግዚአብሔር እውነት የሚከራከር ማን ነው? አሁን እጅግ ጥቂቶች ስለ ልዑል እውነት ይከራከራሉ። በዋናነት የኢትዮጵያ ዓለም ብርሃን መልእክታት ጥረታቸው የነበረው እውነትን መግለጽ ነበር። ይህም ለ15 ዓመታት ተካሂዷል። ከላይ ባለው የሉል ኃይለ ቃል በእያንዳንዱ ቃል ያለውን አንድምታ በሚገባ አስተውሉ፣ ተረዱ። ወደ ርስት ገቡ ሲል ምን ማለት ነው? ይህንም በሚገባ እያያችሁት ነው። ዛሬ ኢትዮጵያ በዓለም አቀፍ የዲያብሎስ ዘማቾች መወረሯን ልትጠራጠሩ አይገባም። የዛሬው መሪያችን የማንን አጀንዳ ነው የሚያስፈጽሙት? አዎን፣
የዓለም አቀፉን የዲያብሎስ አገዛዝ ዘመቻ አስፈጻሚ ናቸው። የእንግሊዝ የስለላ ተቋም፣ የአሜሪካ የስለላ ተቋም፣ የአረብ ኤሚሬትስ የሳውዲ አረቢያ መንግስታት የስለላ ተቋም፣ የቻይና የስለላ ተቋም፣ በጠቅላላ የአውሮፓ የስለላ ተቋም በአንድ ህብረት በአንድ ላይ ስለምን ብራቸውን ያፈሳሉ? ጧት ማታ ሰላዮቻቸው ይመላለሳሉ። ለመሆኑ በኢትዮጵያ ምድር ይህን ያህል ህዝበ ክርስቲያን የተዋህዶ አማኝ ሲያልቅ፣ ሲሰደድ፣ በጅምላ ሲፈረጅ አይታችኋል? አልታየም የሚል ሰው የለም። ዘረኛው የትግሬው ኃይል ኢትዮጵያን ሲበትን፣ ሲገል፣ ሲያሳድድ ለ29 ዓመታት አካሂዷል። ይህንን ድርጊት ከእሱ ማኅፀን የወጣው የአሁኑ መንግሥት ደግሞ መልኩን የቀየረ እባብ ማለት ነው በመልእክት 8 በሚገባ ተገልጧል። ቤተ ክርስቲያናችንን የተዋህዶ እምነታችንን ለማጥፋት ወያኔ የጀመረችውን የተቀናጀ ዘመቻ ይህም መንግሥት አጠናክሮ እያካሄደ ነው። የእሱ አባት ወያኔ ቤተ ክርስቲያናችን፣ ገዳማትን፣ ታላላቅ አባቶችን በብዙ ዘዴ አጥፍታለች። የዛሬው መንግሥት ደግሞ በአዲስ ጥርስ መልኩን ቀይሮ የመጣ ነው። በእንግሊዝና በአሜሪካ እቅድ መሠረት የቆመም ነው። በእነ ቻይናም ፍጹም የሚደገፍ ነው። ይህ የአብይ መንግሥት ሥልጣን ከጨበጠ ጀምሮ ቤተ ክርስቲያን ፈርሳለች፣ ተቃጥላለች። ምዕመናኖቿ ሁሉ በእቅድና በስልት ብቻ ሳይሆን በግልጽ በሚታይ የተዋህዶ ጥላቻ ይህንን እምነት በጨበጠው የአማራ ኅብረተሰብ ላይ ጦርነትና ዘሩን የማጥፋት ዘመቻ እያካሄደ ይገኛል። ይህኛው አገዛዝ መሠረቱን ያደረገው እንደ በፊተኛው የትግሬን ሕዝብ መሠረት እንዳደረገ ሁሉ የኦሮሞን ሕዝብ ሲሆን፣ ሁሉንም የኦሮሞ ሕዝብ ሳይሆን በይበልጥ የምሥራቁንና የምዕራቡን የኦሮሞ ክፍል መሠረት አድርጓል። በእምነቱም መናፍቁንና እስላሙን መሠረት ያደረገ ነው። በሁለት ዓመት ተኩል ጊዜ እጅግ ብዙ ሕዝብን አስፈጅቷል። ለረጅም ጊዜ ይህንኑ ለመፈጸም የሚያስችለው ዝግጅትና ጥረት እያደረገም ይገኛል። ምኞት ቢሆንም የሆነ ሆኖ የእግዚአብሔር ርስት አጥፍቷል፣ የቅድስናውንም መቅደስ አፍርሷል ይላል የሉላ ቃል። ይህንን አይተናል። ቤተ ክርስቲያንን በማቃጠል በማፍረስ አሳይቶናል። ስለዚህ ፍርዱ እጅግ የከበደ መሆኑን ሁሉም የመልእክቱ አንባቢዎች እንድትረዱ አስገነዝባለሁ። ገና ወደ ዋናው መልእክት ሳትገቡ በመግቢያው በር ላይ የልዑልን ኃይለ ቃል ያስቀመጥኩት በምክንያት ነው። የመጣው ጠረጋ የሰው ልጅ በታሪኩ ያላየው የእግዚአብሔርም ቁጣ ምን ያህል ብርቱና የማይመለስ እንደሆነ ያረጋግጣል። ከዚህም መግቢያ ቃል ቀጥሎ የምታገኙት ከራእይ ዮሐንስ ከምዕራፍ 16 ከምዕራፍ 18 ከምዕራፍ 19 የተገለጸውን ኃይለ ቃል ሲሆን የቁጣውን ፍሰት የሚያመላክት ክብደቱንም የሚያሳይ ግቡም በራእይ ዮሐንስ 20 የተጠቀሰው የልዑል ኃይለ ቃል መፈጸም መሆኑን እንድትገነዘቡ አሳስባችኋለሁ። የመልእክቱ መሠረታዊ ይዘትና ዓላማ መልእክቱ የወጣው እንደ ቀደመው መልእክቶች በልዑል ባሪያ በሚል ብቻ የተገለጸ ወይም የተላለፈ አይደለም። ይልቅስ በመንግሥትነት ሥልጣን በኢትዮጵያ የዓለም ብርሃናዊ መንግሥት የወጣ መልእክት መሆኑን በግልጽ ያረጋግጣል። የመልእክቱንም ክብደትና በብርቱ የሥላሴ ፈቃደ ኃይል ተፈጻሚ የሚሆን መሆኑን ያረጋግጥልናል። መልእክቱ ብዙ ነገሮችን የሚዳስስ የሚገልጽ በንጽጽርም የሚያመላክት ተፈጻሚነቱንም በተጨባጭ የሚያስረግጥ ፍንትው ያለውን እውነትና ፍርድን ቅን ፍርድን የሚያሳይና
የሚያረጋግጥም ነው። የትላንቱን ቀን የሥላሴን ፍርድና የተፈጸመውንና በሂደትም የሚፈጸመውን በአጽንኦት እያጸና በቀጣዩ የመጣውን ታላቁንና በሰው ልጅ ታሪክ ያልታየውን ጠረጋና እርምጃ የሚገልጽም ነው። ከሁሉም የሚከብደው በውስጡ ብርቱ ተፈጻሚ መመሪያ ያዘለ የከበዱ በዘመኑ ሰው ይሆናል ተብለው በፍጹም የማይታሰቡ ከባድ ውሳኔዎችን የተላለፉበት ጽኑ ትእዛዞች የጸኑና ብርቱ እርምጃዎች የታወጁበት ሲሆን ከዚህ በላይ እስከ ዛሬ ያልተገለጹ ምስጢር ሆነው የቆዩ አማኙንም የማያምነውንም ሲያወዛግቡ ለክፉዎችም ለዲያብሎስ አገልጋዮች እንደ ማደናገሪያ ሲያገለግሉ የነበሩ አንድምታቸውን ምንነታቸውን በግልጽ የሚገለጽበት ይሆናል። ከሥላሴ በተሰጡ መለኮታዊ ሥልጣን በልዑል ባሮችና አገልጋዮች ቀጥተኛ ትእዛዝ ተፈጻሚ የሚሆኑ ውሳኔና ትእዛዞች የወረዱበት አስቸኳይና ብርቱ ትእዛዞች የሰፈሩበትና የተገለጡበት መልእክት ነው። ሁሉም ያዳም ዘር ቢያነበው ቢያደምጠው እጅግ የሚጠቅመው ነው። ማንም ያዳም ዘር በየትኛውም ዓለም ይኑር በሥላሴ ቅን ፍርድ የማይዳኝ የለምና ይስማ። የቀደመው ባብ የቀደመው ዘንዶ ሐሰተኛው ነቢይ የተከሏቸው መንግሥታት፣ ድርጅቶች፣ የእምነት ተቋሞች ተሰሚነን የሚሉ የዘመኑ የፖለቲካ ቁማርተኞች፣ ባለጠጎች በጠቅላላው ለዲያብሎስ የሰገዱ ምልክቱንም በተዘዋዋሪም ሆነ በቀጥታ የተቀበሉና ለሥጋ ትርፋቸው ነፍሳቸውን የሸጡ ሁሉ በብርሃናዊው ቅን ፍርድ የሚካተቱበት ስለ ሆነ ይስሙ እንላለን። ባይሰሙም ቢሰሙም ቢያነቡም ባያነቡም የእኛ ተልእኮ መርዶ ለሆነበት መርዶውን፣ ብስራት ለሆነለት ብስራቱን መግለጽ ብቻ ነው። እስከ ዛሬ ከሰባት ያላነሱ መልእክቶች ለአዳም ዘር በሙሉ እንዲደርሱ ተደርጓል። ከ2011 ዓመተ ምህረት ጀምሮ በቴሌግራም ቻናል በዋናነት ዮሐንስ ራእይ 20 በሚል በልጃችን በብሩክ የተከፈተ ቻናል የኢትዮጵያ የዓለም ብርሃን መልእክታትን፣ መግለጫዎችን፣ ትምህርቶችን፣ ምክሮችን፣ ትእዛዞችን በተከታታይ ለመላው የአዳም ዘር እንዲደርስ ተደክሞበታል። ቸሩ መድኃኔዓለምና ድንግል ባተጋቻቸው የእግዚአብሔር ቤተሰቦች በተለያዩ ቋንቋዎች ተተርጉሞ ሁሉም የሰው ዘር በሙሉ እንዲሰማው እንዲደርሰው ተደርጓል። እንደኔና እንደ መልእክቱ አገላለጽና የልዑል ውሳኔ እስከ ዛሬ እንኳን ልትኖሩ ምልክታችሁንም ማየት ባልተገባን ነበር። ይሁንና እስከ ዛሬ በንቀታችሁ በትቢታችሁ ጸንታችሁ ከቀደመው ወንጀላችሁና ክህደታችሁ ግብረ ሰዶምነታችሁና ምንዝርናችሁ በምድር ታሪክ ታይቶም ተሰምቶም ባልታየ አመጻ የኃጢአት የትቢት ድርጊታችሁ እኛ የልዑል ባሮች እንኳን ልንታገሳችሁ እስከ ዛሬ በመቆየታችሁ በአምላካችን በአብርሃሙ ሥላሴ በድንግል ስለ ትዕግሥታቸው ብዛት ተከፍተናል፣ ተሟግተናል። ውሳኔው ፍርዱ በሙላት በፍጥነት ባለመፈጸሙ አዝነናል። ይሁንና እኛ ሰው ነን፣ ትዕግሥታችንም በሰው እሳቤ ልክ ነው። የመድኃኔ ዓለም ትዕግሥት ግን እጅግ ከአእምሮ በላይ ነው። እስከ ዛሬም የቆያችሁት በዚህ ነው። አሁን ግን የልዑልንም የድንግልንም ትዕግሥት አጠንፍፋችሁ ስለ ተጠቀማችሁበት ከእንግዲህ የሚሰጥ ጊዜ በፍጹም የለም፣ ሊኖርም አይችልም። ይህም መልእክት የመጣው የመፈጸሚያችሁን ደወል ለማብሰር ብቻ ነው። በእስካሁን ትዕግሥት በፍጹም ሊከፈል የማይገባ ብርቱና ውድ ዋጋ ተከፍሏል። ጽዋው ሞልቶ ስለ ፈሰሰ ማብቂያችሁንና መደምደሚያውን የሆነውን ድግስ ትታደማላችሁ። ሁሉም ያዳም ዘር ቢያነበው ቢያደምጠው መልካምና የሚበጀው ነው። የሕይወቱ ቆይታም ሆነ ስንብቱ የሚበሰርበት
የፍትሃዊ ሚዛናዊነትን ምንነት የሚረዳበት ነውና በማስተዋል ያንብቡ። ከዚህ በኋላ በእግዚአብሔርም በድንግልም የተመረጡት ባለሟሎቹ የተመረጡት ዕቃዎቹ ምንነት መጠነኛ መግለጫም የሚሰጥበትም ነው። የሚሆነው ከአስራ አምስት ዓመት ቆይታ በኋላ በስላሴ በተሰጠ መለኮታዊ ትእዛዝ መሠረት ነው። ለትንሣኤው ዘመን ተሻጋሪዎች ብሥራት፣ ለከንቶች ለዚህ ዓለም ሰዎች የኀጢአት ባለጸጎች፣ የዲያብሎስ ታማኞች፣ ክፉ ትውልዶች የሞትና የመጠረጊያቸው መርዶ ነው። በቃ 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 ተፈጸመ የሚል ድምፅ፣ ብርቱ ነጎድጓድም የሁሉ ፍጥረት አስገኚ ከሆኑት ሥላሴ መንበር ከጸባዖት ወጣ። አዎን ደግሜና ደጋግሜ ልንገር፣ የመፈጸሚያ ትእዛዝ ወጣ። የአዳም ዘር ስማ፣ አድምጥ። ብርቱ ጥፋትህ የዘመን ጉዞውን ጨርሶ ሊያጠፋህና ሊያበጥርህ ሞትን ሊያስለምንህ እነሆ መጣ። ደግሜን ቃል ልግለጽላችሁ። በቃ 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 ተፈጸመ የሚል ድምፅ፣ ብርቱ ነጎድጓድም የሁሉ ፍጥረት አስገኚ ከሆኑት ሥላሴ መንበር ከጸባዖት ወጣ። አዎን ደግሜና ደጋግሜ ልንገርህ፣ የመፈጸሚያ ትእዛዝ ወጣ። የአዳም ዘር ስማ፣ አድምጥ። ብርቱ ጥፋት የዘመን ጉዞውን ጨርሶ ሊያጠፋህና ሊያበጥር ሞትን ሊያስለምንህ እነሆ መጣ። ወገኖቼ የእግዚአብሔር ቤተሰቦች፣ በዮሐንስ ራእይ 16 18 19 በስተ መጨረሻም 20 ይገኙትን ምዕራፎች በሚገባ እንመለከታለን። ወደ ቃሉ ወደ ኃይለ ቃሉ ከመሄዳችን በፊት ወገኖቼ ልትረዱ ይገባል። ይህ መልእክት ዛሬ የመጣው መልእክት ስምንት ከወጣ ከሁለት ዓመት ወዲህ ነው። መልእክት ስምንት ከወጣ ሁለት ዓመት ሆኖታል። ዛሬ ይህ የምትሰሙት ኃይለ ቃል ከፊታችሁ ተፈጻሚ የሚሆን የሚከናወን ምንም አይነት ኃይል የማያስቆመው ጠላቶችም ይህንን ሲደብቁ ሲሸፍኑና ሲከላከሉት የኖረው ኃይለ ቃል እግዚአብሔር ሲፈቅድ ሁሉ ነገር በሰዓቱ እንደሚገለጽ ሁሉ ዛሬም ይህ ኃይለ ቃል ወደ እናንተ ይነገር፣ ይተነተን፣ ይገለጽ ዘንድ ፈቃዱ ስለሆነ እነሆ በፊታችሁ አደርሳለሁ። የልዑል ኃይለ ቃል እንዲህ ይለናል። ለሰባቱም መላእክት ሄዳችሁ የእግዚአብሔርን የቁጣ ጽዋዎች በምድር ውስጥ አፍስሱ የሚል ታላቅ ድምፅ ከመቅደሱ ከመንበሩ ሰማሁ ይላል። ደግሜ ልግለጽላችሁ። ለሰባቱም መላእክት ሄዳችሁ የእግዚአብሔርን የቁጣ ጽዋዎች በምድር ውስጥ
አፍስሱ የሚል ታላቅ ድምፅ ከመቅደሱ ከመንበሩ ሰማሁ ይላል። ፊተኛውም ሄዶ ጽዋውን በምድር ውስጥ አፈሰሰ። የአውሬውን ምልክት ባለባቸው ለምስሉም በሚሰግዱ ሰዎች ክፉኛ የሚነዘንዝ ቁስል ሆነባቸው። ይህ ሲሆን እግዚአብሔርን የካዱ በተለያየ የውሸት እምነት ማለትም ዲያብሎስ የፈጠራቸው እምነቶች መናፍቅ፣ ካቶሊክ፣ እስላም፣ ሽንቶይዝም፣ ቡድሂዝም፣ ሂንዱይዝም፣ ቅባት፣ ጸጋ፣ ዋቄ ፈታ ወዘተ በሙሉ አውሬውን ያስመለኩ ለእሱም ያሰገዱ ስለሆነ ማንም ከኢትዮጵያ ተዋሕዶ ኦርቶዶክስ እምነት ውጪ የሆነ ሁሉ የሚመታበት ይሆናል። የውሸት ተዋሕዶ ኦርቶዶክስ እምነቶችን አላልኩም። ስሙን ያንጠለጠሉትን ብቻ አላልኩም። በተግባርም በእምነት የሌሉትን ሁሉ አላልኩም። በእርግጥ በእውነትና በመንፈስ ተዋሕዶ ኦርቶዶክስን በልባቸው ያነገሱትን እውነትን የጨበጡትን ከእግዚአብሔርም ጋር የሰመረ ግንኙነት ያላቸው እኛም ቤተሰቦቻችን ወገኖቻችን የምንላቸውን ማለት ነው። ቁስሉ ብርቱና የማይድን ሞትን የሚያስመኝና የሚያስለምን ነው። ሁለተኛውም ጽዋውን በባህር ውስጥ አፈሰሰ፣ እንደ ሞተም ሰው ደም ሆነ። በባህርም ከሚኖሩት ሕይወት ያለበት ነፍስ ሁሉ ሞተ። ልብ እንበል፣ የዚህ ቁጣ መፍሰስ የባህሩን ሕይወት ያለበትን ሁሉ ካጠፋ 50% የሚሆነውን የሰው ምግብ የሚሸፍኑ አሳዎች በሙሉ ይጠፋሉ፣ እንዲሁም ወደ መጥፎ ጠረንና ሽታ ባህሩ ሁሉ ስለሚለወጥ የመጥፎ በሽታዎች ሁሉ ምንጭ ሆነ ማለት ነው። በትኩሳትም ተቃጠሉ ይላል። ሦስተኛውም ጽዋውን በወንዞችና በውሃ ምንጮች ውስጥ አፈሰሰ፣ እነርሱም ደም ሆኑ። የውሃውን መልክ ያለህና የነበርክ ጌታ ሆይ፣ ቅዱስ ሆይ፣ እንዲህ ስለ ፈረድህ ጻድቅ ነህ። የቅዱሳንና የነቢያትን ደም ስላፈሰሱ ደምንም ደግሞ አጠጥተሃቸዋል። የሚገባቸው ነውና ብሎ ሲናገር ሰማሁ። ከመሠዊያውም አዎን፣ ሁሉን የምትገዛ ጌታ አምላክ ሆይ ፍርዶች እውነትና ጽድቅ ናቸው ብሎ ሲናገር ሰማሁ። የዚህን አንድምታ ደግሞ ስንረዳው በምድር ላይ ያሉ ወንዞችና ምንጮች ደም ከሆኑ የሚከሰተው እንደ ግብፅ ሕዝብ በውኃ ጥም ማለቅ ማለት ነው። መላ የሰው ልጅ ውሃን ካጣ ዕድሜው ለሳምንትም አትቆይም። ባሕሩ ጨው ስለሆነ አይጠጣም። አራተኛውም መልአክ ጽዋውን በፀሐይ አፈሰሰ፣ ሰዎችን በሳት ልታቃጥል ተሰጣት። ሰዎችን በታላቅ ትኩሳት ተቃጠሉ። በእነዚህም መቅሰፍቶች ላይ ሥልጣን ያለውን የእግዚአብሔርን ስም ተሳደቡ፣ ክብርንም እንዲሰጡት ንስሐ አልገቡ። እንግዲህ ከቁስሉም ከውሃ ጥማቱም በላይ ብርቱ የሚያቃጥልና የሚያነድ እሳት ክፉ ሰው ሁሉ ሲወርድበት ሞትንም ፈልጎ ሞት ሲሸሸግበት ልዑልም መሳደብ ይጀምራል ማለት ነው፣ እንደ አባቱ እንደ ዲያብሎስ። አምስተኛው መልአክ ጽዋውን በአውሬው ዙፋን ላይ አፈሰሰ፣ መንግሥቱም ጨለማ ሆነች። ከስቃያቸው የተነሳ ምላሳቸውን ያኝኩ ነበር። ከስቃያቸውና ከቁስላቸውም የተነሳ የሰማይን አምላክ ተሳደቡ፣ ከሥራቸውም ንስሐ አልገቡም። ይህ እርምጃ ከፊትህ የመጣ ነው። ብርቱና የሚነዘንስ ቁስል፣ የማያስተኛ የማያስቀምጥ ቃጠሎ፣
እጅግ ብርቱ ሰዓት ከብርታቱ የተነሳ ጥርስን የሚያሳኝክ መቆሚያ የሌለው ለማረፍ ሞት ቢፈልግ የማይገኝበት ይህ ነው የመጣልህ ወገኔ። እግዚአብሔር ሊያደርግ የወደደውን እንሆ እየነገርኩህ ነው። ወገኖቼ፣ እግዚአብሔር ቤተሰቦች፣ እናንተ ቀድማችሁ ንስሐ ገብታችሁ የተዘጋጃችሁ የተጠነቀቃችሁ ስለሆነ ይህ ፍርድ ለእናንተ አይደለም። እናንተ ባለ ምልክት የሆናችሁ ወገኖች ሁሉ ይህ እናንተን አይመለከትም። ስድስተኛውን መልአክ ጽዋውን በታላቁ ወንዝ በኤፍራጥስ ላይ አፈሰሰ። ከፀሐይም መውጫ ለሚመጡ ነገሥታት መንገድ እንዲሰናዳላቸው ውሃው ደረቀ። ከዘንዶውም አፍና ከአውሬ አፍ ከሐሰተኛው ነቢይ አፍ ጓጉንቸሮች የሚመስሉ ሦስት ርኩሳን መናፍስት ሲወጡ አየሁ። ምልክት እያደረጉ የአጋንንት መናፍስት ናቸውና በታላቁ ሁሉም በሚገዛ በእግዚአብሔር ቀን ወደሚሆነው ጦር እንዲያስከትቷቸው ወደ ዓለም ነገሥታት ሁሉ ይወጣሉ። እነሆ እንደ ሌባ ሆኜ እመጣለሁ። ራቁቱን እንዳይሄድ እፍረቱንም እንዳያዩ ነቅቶ ልብሱን የሚጠብቅ ብፁዕ ነው። በዕብራይስጥም አርማጌዶን ወደሚባል ስፍራ አስከተቷቸው። ይህም ከፊታችን የሚጠብቅ በምድር ያልታየ ዓለምን ሁሉ የሚስብና የሚያካትት አብዛኛውን የዓለም ሕዝብ የሚፈጅ ጦርነት ይሆናል ማለት ነው። ሰባተኛው መልአክ ጽዋውን በአየር ውስጥ አፈሰሰ። ከመቅደሱም ውስጥ ተፈጽሟል የሚል ታላቅ ድምፅ ከዙፋኑ ወጣ። ከመቅደሱም ውስጥ ተፈጽሟል የሚል ታላቅ ድምፅ ከዙፋኑ ወጣ። መብረቅና ድምፅም ነጎድጓድም ሆኑ። ትልቅም የምድር መናወጥ ሆነ። ሰው በምድር ከተፈጠረ ጀምሮ እንዲህ ያለ ታላቅ መናወጥ ከቶ አልነበረም። ከሁሉ በለጠ። ታላቂቱም ከተማ በሦስት ተከፋፈለች። የአሕዛብም ከተማዎች ወደቁ። ታላቂቱም ባቢሎን የብርቱ ቁጣ ወይን ጠጅ ሞላበትን ጽዋ እንዲሰጣት በእግዚአብሔር ፊት ታሰበች። ደሴቶቹም ሁሉ ሸሹ፣ ተራራዎቹም አልተገኙም። በሚዛንም አንድ ታላንት ማለት ሦስት ፈረሱላ ነው የሚያህል ታላቅ በረዶ በሰዎች ላይ ከሰማይ ወረደባቸው። ሰዎችም ከበረዶ መቅሰፍት የተነሳ እግዚአብሔርን ተሳደቡ፣ መቅሰፍቱ እጅግ ታላቅ ነውና። ከዮሐንስ ራእይ ምዕራፍ 16 ያለውን ቃል ነው የተመለከት ነው። እንግዲህ ወገኖች፣ መልእክታቱን ሁሉ ወደ ኋላ እየሄዳችሁ ልብ ብላችሁ ተመልከቱ። እነዚያ እየተፈጸሙ ነው የመጡት። በመልእክት ሦስት ውስጥ ስለ ዘመኑ ገዢ በወቅቱ የነበረው ገዢ የወያኔ አገዛዝ ነበር። ለእነሱ መልእክት ሦስት ሲሰጥ ሲደርሳቸው ታንክ ጀት ይመጣል ብለህ አትገሰል፣ እሳቱ ያለው እጉያህ ውስጥ ነው የሚል ቃል በመልእክት ሦስት ውስጥ ታገኛላችሁ። በእርግጥም ያ እሳት በጉያቸው ነበር። ከራሳቸው ኮትኩተው አስተምረው አምኖትና ታምነውበትም ያሳደጉት የዛሬው ጠቅላይ ሚኒስትር፣ እነሱ የሾሙት፣ እነሱ አምነው በቦታው ላይ ያስቀመጡት ሰው ነው። ዛሬ የምታዩትን ሁሉ እንዲከናወንባቸው ፊት አውራሪ ሆኖ የተገኘው ቃሉ መልእክቱ ከጉያች ውስጥ ነው ሰዓቱ ያለው ያለው ለዚህ ነው። ይህንን በዚህ ወቅት ያስታወስኳችሁ
ሁሉም እግዚአብሔር ቃል በመልእክቱ የተጠቀሰችው ሁሉ እንደምትፈጸም እንደ ምሳሌ ላንሳላችሁ ብዬ ነው። ሌሊያው በመልእክት 5 ውስጥ እንደምታዩት በሽታዎች እየፈሉ ቫይረሶች እየፈሉ ይመጣሉ ይላል። ዛሬ ይሄው እንደምታዩት ዓለምን እያስጨነቀ ያለው በሽታ በክትባት እንከላከላለን ብለው እየደከሙ ተሰማላችሁ። እነሱ አይ ተሳካልን አሁን በክትባት እንከላከለዋለን ሲሉ ባህሪውን ቀይሮ ደግሞ አዲስ ቫይረስ ተከስቶ ይኸው በታላቅ ፍጥነት እየተስፋፋ ይገኛል። ገና እጅግ ብዙ የምትገረሙበት የምትደነቁበት የምትደነግጡበት መግቢያ መውጫም የምታጡበት ታላቅ ቁጣና መቅሰፍት ከፊታችሁ ወረፋውን ይዞ ተሰልፏል። ወገኖቼ፣ የእግዚአብሔር ቤተሰቦች፣ እናንተ ይህንን ሁሉ እውነት ስለምታውቁ ላትገረሙ ላትደነቁ ትችላላችሁ። ምክንያቱም እግዚአብሔርን ታውቃላችሁና ነው። እስቲ አሁንም ወደ ቀጣዩ የልዑል ኃይለ ቃል እንዝለቅ። ከላይ ከልዑል ቃል እንደ ሰማችሁት ይላል፣ በጌታችን በመድኃኔዓለም አባታችን ይወደድ የነበረው ለእግዚአብሔር ምስጢርም ቀራቢ የነበረው ሐዋርያው ዮሐንስ በፍጥሞ ደሴት እያለ ከልዑል ዘንድ የተገለጠለትን ጽኑ ራእይ ነበር። ከዚህ ቀደም በትምህርታችን እንደ ገለጽኩላችሁ ልዑል ምንጊዜም ለወዳጆቹ አስቀድሞ ሊያደርግ ያሰበውን የሚሆነውን ሳይናገር አንዳች ነገር አያደርግም። በዚህም ምክንያት እጅግ ይወደው ለነበረ ለሐዋርያው ዮሐንስ የመጪውን ሁኔታ በዓለም የሚከናወነውን ሁሉ የልዑል የቅን ፍርዱን አፈጻጸም ሁሉ አስረግጦ ነግሮት ነበር። እነሆ ቃሉን የሚያጸናው መድኃኔ ዓለም ቃሉን ይተገብር ዘንድ በሊቃነ መላእክት ታጅቦ መጣ። ጽዋው ሞልቶአልና የአዳም ዘር ይሆን ሁሉ ስማ፣ አድምጥ። የናቅኸው፣ ያቃለልከው፣ የካድከው፣ አልፈህም የተዋጋኸው፣ የዘመን ትዕግሥቱን የጨረሰው የአብርሃሙ ሥላሴ በፍርዱ ሊያካትትህና ሊደመድምህ መጣ። ወገኔ የሆንክ የሰው ዘር በሙሉ ስማኝ፣ የእስከ ዛሬው ያየ ሁሉ ምክር አዘል ቅጣት ነበር። ምናልባት ብትመለስ ተብሎ የተደረገ ጥረት አልሆነም፣ ይብስ ከድጡ ወደ ማጡ ሆነ። ምናልባት የሚጸጸት ቢገኝ ተብሎ የተደረገው ጥረት ሁሉ በትዕቢትህና በክህደትህ ሳቢያ ከንቱ ሆነ። በፍጹም አጥፊነትህ ገፋህ እንጂ ለተዘረጋል የምሕረት እጅ ቅንጣት ዋጋም አልሰጠው። በቀደመው እባብ ተማምነህ ሐሰተኛውን ነቢን የቀደመውን እባብ አምላክህ አድርገህ በክህደትህ ጸናህ እንጂ አልተጸጸትክም። በተሰጠህ ዕድሜ ንስሐ አልገባህም፣ በክህደትህ ተደሰትክ። በመሆኑም የመድኃኔ ዓለምን ትዕግሥት በትዕቢትህ በክህደትህ ረገጥከው። ዛሬ የምታየው የምድሪቱ ውክታና ረሃብ፣ በሽታና ጦርነት፣ የእርስ በርስ ፍጅትና ሰላም መጥፋት፣ የዘርና የሃይማኖት ጦርነት፣ የተፈጥሮ አደጋው፣ የምድር መናወጥ፣ በሽታ፣ እነዚህ ሁሉ ካላስደነገጡህ፣ ወደ ፈጣሪ ጉያ እንድትሰበሰብ ካላደረጉ፣ አባታዊ ቅጣቱን ሁሉ ካቃለልህ፣ ጭርሱን አምላክነትን አላውቅም ካልክ፣ ሌላም አምላክ ወይም ጣዖታ ካቆምክ፣ የእግዚአብሔርም የሰውም ጠላት የሆነውን ዲያብሎስን ካመለክና ካነገስህ፣ ከዚህ በኋላ ምን ይደረግ? ምንስ ይጠበቅ? ዘመን ተትረፍርፎ ቢሰጥህ ዲያብሎስን ለማንገስ አዋልከው። እጅግ በከበደው ክህደትህ የማይመለሰውን የልዑል ቁጣ አመጣህ። እነሆም የመፈጸሚያ ድምፅ ከልዑል ዘንድ ከጸባዖት ከመንበሩ ወጣ።
ተፈጸመ አለ። ሰባቱም መላእክት የቁጣውን ጽዋ ሁሉ ሊያፈሱት በፍጥነት ወደ ምድራችን ገሰገሱ። እንግዲህ ወዴት መሸሸግ ይቻላል? የመከርነው የዘከርነው የጮህነው ከዚህ እቶን ላይ ወድቀ ከነዘር ማንዘርህ እንዳትጠፋ ነበር። አልሆነም። እኔም ምናምንቴው በፊቱ የታመኑ የሥላሴ ባሪያ ለአስራ አምስት ዓመታት ጮኬ ለፍልፌ አቅሜን ሁሉ ጨረስኩ። ዛሬ የምነግርህ የሥላሴ ብርቱ ትእዛዝ ሆኖብኝ እንጂ ዳግም ወደ እናንተ መድረስ አልሞክረውም ነበር። ስለ አባቴ ፍቅር፣ ስለ አባታዊ ትእዛዙ ስል፣ ስለ እናቴ ድንግል ስል መርዶህን እነግርሃለሁ። እንግዲህ ተፈጽሟልና ስማ ስማ። ያለች ጊዜ የመስሚያና የመሰናበቻ ጊዜ ብቻ ናት። ሌላ ጊዜ የለህም፣ አብቅቶልሃልና። እነማን ናቸው የአውሬው አምላኪዎች? ይህንንስ በግልጽ ልታውቁ ይገባል። የምንበዛው ሕዝበ ክርስቲያን የዮሐንስን ራእይ ትንቢት ቃል መረዳት ይቸግረናል። ምክንያቱ ደግሞ ልዑልን ጠይቀን የራእዩን ፍቺ በእግዚአብሔር መንፈስ ቅዱስ ምሪት ስለማናነበው ነው። ብዙ የዘመኑ ምሁራን ነን የሚሉ በዲያብሎሳዊ መነጽራቸው እየተነዱ ለእሱ ክፉ ሐሳብ እንደሚመች አድርገው የሚተረጉሙ ሞልተዋል። እዚሁ አገራችን ያሉ በድፍረት በሰዎች አእምሮ ላይ የጥርጥር መንፈስ ለመዝራት ለሸክም የከበደ መጽሐፍ ጠርዘው አውጥተዋል። ይህን ያደረጉት ደግሞ በኢትዮጵያ ዓለም ብርሃን በቁጥር 5 በ2004 የወጣውን መልእክት ላይ የተገለጸውን ለመጻረር ተብሎና ታስቦ ነበር። የእነዚህን ጸሐፊዎች ምንነት በሚገባ ስለማውቀው ፍርዳቸውም ስለተከተላቸው ውጤታቸውን የምናየው ይሆናል። ወደ ዋናው ጉዳያችን እንመለስና እነማን ናቸው የአውሬው አምላኪዎች? ሰጋጆች እና ምልክቱን የተቀበሉ እነማን ናቸው? የመጀመሪያው ረድፍ ላይ የምንገልጻቸው መናፍቃን ሲሆኑ ቀጣዩ የእነሱ እናት የሆነችው ካቶሊክ፣ ከእነዚህ ቀጥሎ ደግሞ እስላም ዋናዎቹ ሲሆኑ ከኤሽያ በቻይና፣ በታይላንድ፣ በኮሪያዎች፣ በቪየትናም፣ በካምቦዲያ፣ በሞንጎሊያ፣ በሌሎቹም ሽንቶይዝም፣ ቡድሂዝም፣ ኮንፊሽያን የመሳሰሉ እምነቶች በህንድም ሂንዱስታን፣ ሲኪዝም የመሳሰሉቱ ሲደመሩ 90% የሚጠጋውን የዓለም ሕዝብ ያካለሉ ናቸው። ከእነዚህም ውጪ በተለያየ ጣዖት የሚያመልኩ ጭርሱን እምነት የሌላቸው የሚሸፍኑት ነው። ማን ነው የአውሬው ምልክት ያልጨበጠው የማያመልከው የማይሰግደው? አሁን ግልጽ ነው። የተዋህዶ ኦርቶዶክስ እውነተኛ አማኞችና በእርግጥም ሥላሴን በእውነትና በመንፈስ የሚያመልኩ በአርባ ቀናቸው ተጠምቀው የልጅነትን ክብር የጨበጡ በእምነታቸውም የተለያየ ባዕድ አምልኮ ሳያዳብሉ በቅድስና እምነታቸውን ጠብቀውና ጨብጠው በልዑልም በድንግልም ፊት የሚመላለሱ እነዚህ ብቻ ናቸው ለአውሬው ያልሰገዱ ምልክቱንም ያልወሰዱ የማያመልኩ። በቃ እውነቱ ይህ ነው። እንግዲህ ከጠረጋው ቁጣ ማን ይተርፋል? ማንስ ወደ ትንሣኤው ዘመን ይሻገራል? ግልጽ ነው። ደግሜ እላለሁ፣ ለአውሬው ያልሰገደ ምልክቱንም ያልወሰደ ያላመለከ ተሻጋሪ ነው። ሀብትንም ዕውቀትንም ጉልበትንም ማምለክ ሌላው የአውሬው አምልኮትም እንደሆነ እንወቅ። ማስታወሻ፣ በዛሬው ዘመን አሁን ባለንበት ሰዓት የአውሬ ዋነኛ ተጠሪዎች ወይም ማዘዣ ጣቢያዎች እነማን ናቸው? በአገርነታቸው እንጥቀሳቸው። እንግሊዝ፣ አሜሪካ፣ ቻይና፣ ፈረንሳይ፣ ጀርመን፣ እስራኤል፣ ሳውዲ አረቢያ፣ ቱርክ፣ ኢራን፣ ኮሪያዎች፣ አውስትራሊያ፣
ብራዚል ህንድ ስፔን ካናዳ ደቡብ አፍሪካ ጃፓን ጀርመን ጣሊያን ወዘተ እነዚህና ሌሎችም አነስ ያሉ አገሮች እንደማዘዣና እንደማስተባበሪያ ተደርገው ለዲያብሎስ የሚያገለግሉ ናቸው። ባቢሎን አሜሪካ በደሃ እንባና ደም ታጥባበትና ተነክራበት የተመሰረተችው ያውሪ ዋንኛ መገለጫ ናት አሜሪካ። እንግሊዝም ያለምን ግማሽ በቅኝ ለመግዛቷ ሁሉም የሚያውቀው ሲሆን ይህን የቅኝ ግዛት ማስፋፋት ሲያከናውኑ ነዋሪዎቹን ጨፍጭፈው በማጥፋት ስለነበር የብዙ ሚሊዮኖች ንጹህ ደም በእጃቸው ይገኛል። በዚህ ምድራችን ለተፈጸሙ የደም ማፍሰስ መሐንዲሶች እንግሊዞች፣ ፈረንሳዮች፣ ፖርቹጋሎች፣ ስፔኖች፣ ጣሊያኖች፣ ጀርመኖች ዋንኞቹ ናቸው። በኤሽያ ያሉት እነ ቻይና፣ ራሽያ፣ ጃፓን፣ ኮሪያዎች ሌሎችም ያውሪው መገልገያና የህልሙና የውጥኑ ፈጻሚዎች ነበሩ። ዛሬም ይህንኑ አምልኮታቸውን አዘምነውት በዚያው ይሄዱ ያሉ ናቸው። ላውሪው የማይሰግድ ምልክቱንም ያልጨበጡ መንግስታትና ህዝቦች የሉም። ከኛው አገር መንግስት ጭምር ትልቅም ትንሽም መንግስታት በስራቸው ያሉ አለቃና መንዝሮቻቸው በሙሉ ላውሪው የሚሰግዱ ምልክቱንም የያዙ ናቸው። አውሬውን የሚያመልኩና የሚሰግዱ ምልክቱንም ያለባቸው ከምንላቸው ከመናፍቃን ከካቶሊኮች ቀጥለው ያሉት ደግሞ ከዚህ በታች ያሉ ናቸው። እስላም ይህ እምነት የቀደመው ባብ የደረሰው ከመጽሐፈ ጽልመቱ ያወጣው ተረትን የተሞላ የውሸት እምነት ነው። ይህ እምነት ለ1400 ዓመታት በላይ ሰውን ሁሉ ያጠፋና ከሕይወት መንገድ ያወጣ እውነተኛ ናቢያትንና ጻድቃንን ተዋህዶ ኦርቶዶክስ እምነትን በዋናነት የፈጀና ያስፈጀ ደማቸውን ያፈሰሰ እምነት ነው። ይህ እምነት የሚጨበጥ ነገር የለው፣ በተረትና ምሳሌ የተሞላ ነው። መነሻውን ዛሬ ሳውዲ አረቢያ ከምንላት አገር የተነሳ ነው። የዛሬው ከቢሊዮን በላይ የሚገመት እስላም በመካ መዲና እየተገኘ ዲያብሎስ የነገሰበትን ስፍራ ይሳለማል፣ ይሰግዳል። ላውሬውም ሰግደዋል፣ አምልከዋል፣ ምልክቱንም ተቀብለው ኖሮበታል። በእስላሞች ዘንድ በተለይም በዚሁ በመካ መዲና ዙሪያ እስላሞች ባሉበት ሁሉ የሚታመንና የሚነገር አንድ አባባል ወይም ትንቢት አለ። እሱም እንዲህ ነው። ወደፊት በኢትዮጵያ ምድር የሚነሳ አንድ መላጣ የሆነ ንጉሥ ይመጣል ወይም ይነግሳል። ይህ ሰው እስልምናንና እንዲሁም ዋናውን ስፍራ መካ መዲናን ያፈርሳል። ጥቂት ሰው ብቻ ነው የሚተርፈው፣ የተቀረው ይጠፋል ብለው ያምናሉ። ይህን አባባል የቀደሙ በዕድሜያቸው የገፉ አባት እስላሞች በአብዛኛው የሚያውቁት ነው። ወጣቱ እስላም ብዙም ቦታ አይሰጠውም። ነገሩ ግን እውነት ነው። መቼም በየዘመኑ እግዚአብሔር የሚወደው አንዳንድ የዋህ ሰው ከየትኛውም ስፍራ አይጠፋምና አንዱ የዋህ እስላም ተገልጦለት ይሆናል። የሆነ ሆኖ እስልምና እጅግ ብዙ የንጹሐንን ደም ያፈሰሰ በመሆኑ በእርግጥም ይጠፋሉ፣ ይጠረጋሉ። በኢትዮጵያ የሚነግሰው ንጉሥ ደግሞ ንጉሠ ነገሥት ቴዎድሮስ ነው። ይረዱት ጊዜውም አልቆ እደጃቸው የደረሰ ነው። የሚያጠፋቸውም እሱ ነው። በልዑል የታመነ የተወደደ በልዑል ኃይል የተሞላ ምንም ምድራዊ ኃይል የማይቋቋመው ነው። የታመነ የሥላሴ ባሪያ። ስለዚህ እውነት በኢትዮጵያ የዓለም ብርሃን መልእክታት ለ15 ዓመታት ሲገለጽ የቆየ ነው። መቼም ይህች ምድራችንና ነዋሪው እውነትን ለመቀበል እሬትን እንደ መጠጣት ያህል የሚመረው ነውና አይቀበልም።
አትቀበል። የሞትክ ትቀበለዋለህ፣ ግድ ነው። የኢትዮጵያ ዓለም ብርሃን መልእክታት 15 ዓመታቱን ሁሉ ለሁሉም የአዳም ዘር ሲፈስ ሲነገር ኖሯል። አልሰማም ብሎ ጆሮን የደፈነ ትውልድ ምድሪቱን ስለሞላ ምን ይደረግ? በትዕቢታቸው በክህደታቸው ከሚታወቁትና ምድርን ካጠፉት ውስጥ እስልምና አንዱ የዲያብሎስ መሳሪያ ሆኖ እያገለገለ ነው። ቢመከሩ የማይሰሙ በጥላቻና በንቀት የተሞሉ ከእስላም ውጪ ሌላው ሰው የማይመስላቸው ናቸው። ለንስሐ እንዲበቁ ከማንም በላይ ዕድል ተሰጥቷቸዋል፣ ግን አልተጠቀሙበትም። ስለዚህ በዚህ መልእክት መሠረት ዕጣቸው የሚቀበሉ ጽዋ እንደ መናፍቃን እንዲሆን ተወስኗል። ይህ መርዶ ይድረሳችሁ። ከዚህ በኋላ ዕድል የለም። በራሳችሁ ትዕቢት ተቀብሯል። እስልምና የሌለበት የምድር ገጽታ የለም። በሁሉም ዓለም አሉ። በቁጥር ከአንድ ቢሊዮን ተኩል በላይ ቁጥር የያዙም ናቸው። ከላይ እንደ ገለጽኩላችሁ ለቀደመው እባብ፣ ለዘንዶ፣ ለሐሰተኛው ነቢይ የተገዙ ያመለኩት የሚሰግዱለት ምልክቱንም የተቀበሉ በመሆናቸው ሰባቱም መላእክት የሚያፈሱት መቅሰፍት ሁሉ የሚፈስባቸው ናቸው። የቻይናዋና መሰሎቿ እምነቶች ታኦኢዝም፣ ኮንፊሽያኒዝም፣ ቡድሂዝም፣ ሽንቶይዝም፣ እነዚህ እምነቶች በሙሉ ሙሉ በሙሉ ሥላሴን የካዱ ጣዖትን፣ ፍልስፍናን፣ ድራጎንን የሚያመልኩ ናቸው። ለቀደመው እባብ፣ ለዘንዶው፣ ለሐሰተኛው ነቢይ የሚሰግዱ ምልክቱንም የጨበጡ መሆናቸውን ከማንም በላይ በግልጽ የሚያሳዩን እነዚህ እምነቶች ናቸው። ዓመቶቻቸውን ሲዘክሩ የውሻ ዓመት፣ የአይጥ ዓመት፣ የዘንዶ ዓመት፣ የዝንጀሮ ዓመት፣ የድራጎን ዓመት እያሉ የሚያከብሩም ናቸው። ይህ እምነት ከቻይና አልፎ ቪየትናም፣ ታይላንድ፣ ኔፓል፣ ካምቦዲያ፣ ኮሪያዎች፣ ጃፓን ድረስ የዘለቀ ነው። እነዚህም ራሳቸውን ለመትከል በዘመን ሁሉ ለረጅም ጊዜ ንጹሐንን ደም በምድራቸው ያፈሰሱ ናቸው። ስለዚህም በልዑል ቅን ፍርድ የሚካተቱ ናቸው። የሚጠፉና የሚጠረጉ ናቸው። የሕዝባቸው ብዛት 1.8 ቢሊዮን ይሆናል። ሂንዱይዝም ዋናው የህንዶች እምነት ነው። 80%ን የህንድ ሕዝብ ይይዛል። 14%ቱ ደግሞ እስላም ነው። ከዚህ የተረፈው ሲኪዝም እና ሌሎችም ሽርፍራፊ የጣዖት እምነቶች ያሉባት ናት። በዚች አገር ጀግና የነበሩ የተዋህዶ ኦርቶዶክስ እምነት ተከታዮች ነበሩ። ዛሬ የሉም በሚባል ደረጃ ደርሰዋል። እነዚህ ከላይ የጠቀስኩት የዲያብሎስ ውልድ እምነቶች ተዋህዶነችን አጥፍተዋቸዋል። የብዙ ንጹሕ ደም ፈሶባታል። 1.3 ቢሊዮን ሕዝብ ያቀፈች አገር ናት። ለአውሬው በግልጽ የሰገዱና ዛሬም በዚያ የጸኑ ናቸው። በሙሉ የሚጠረጉና የሚጠፉ ናቸው። ከላይ የዘረዘርናቸውን የእምነት ዐይነቶች በቁጥር ስንዘረዝራቸው መናፍቅ፣ ካቶሊክ፣ ሌሎችም ክርስቲያን መሰል እምነቶች ወደ 2.2 ቢሊየን ሲሆኑ ሽንቶይዝም፣ ቡድሂዝም፣ ታኦይዝም፣ ኮንፊሽያኒዝም በድምሩ ወደ 2 ቢሊየን ይሆናሉ። ሂንዱዝም፣ ሲኪዝምና ሌሎችም 1.3 ቢሊዮን፣ ኦርቶዶክስ የሚለውን እምነት የጨበጡ ወደ ግማሽ ቢሊዮን የሚጠጉ ሲሆን ተዋህዶ ኦርቶዶክስን የሚያምኑ 100 ሚሊዮን ይደርሳሉ። እምነት የሌላቸው ልማዳዊ ወጎችን የሚያመልኩ 1 ቢሊዮን ይገመታሉ። በድምሩ ከተዋህዶ ኦርቶዶክስ ውጭ ያሉ ወደ 7 ቢሊየን 500 ሚሊየን ይደርሳሉ። እንግዲህ ከተዋህዶ ውጭ ያለው በሙሉ የአውሬውን፣ የቀደመውን እባብ፣ የቀደመውን ዘንዶ፣ ሐሰተኛውን ነቢይ የሚያመልኩ የሚሰግዱ ምልክቱንም የወሰዱና ገንዘባቸው ያደረጉ በመሆናቸው ንስሐም ባለመግባታቸው ከላይ በራእየ ዮሐንስ ምዕራፍ 16 የተገለጹት መቅሰፍቶች ሁሉ
ይወርዱባቸዋል፣ ይጠረጋሉ ከምድረ ገጽ በታላቁ የሥላሴ ቁጣ ይወገዳሉ። በጥቅሉ በዓለማችን 205 የሚጠጉ አገሮች አሉ። ሁሉም ከላይ በዘረዘርናቸው እምነቶች ውስጥ ያሉ ናቸው። እንደተገለጠው እንደተወሰነው ፍርድ መሰረት በዕጣ ክፍላቸው ቆመው ከሥላሴ በተሰጠውና በታዘዘው ፍርድ መሰረት በቅርቡ በመለኮታዊ ቁጣ ይጠረጋሉ። የዮሐንስ ምዕራፍ 18 ምን ይነግረናል? የዮሐንስ ራእይ ምዕራፍ 18 እንግዲህ እንዲህ ብሎ ይነግረናል። ኃይለ ቃሉም ይኸውላችሁ፣ ከዚህ በኋላ ታላቅ ሥልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። ከክብሩም የተነሳ ምድር በራች፣ በብርቱም ድምፅ ታላቂቱ ባቢሎን ወደቀች፣ የአጋንንትም ማደሪያ ሆነች። የርኩሳን መናፍስትም ሁሉ መጠጊያ፣ የርኩሳንና የተጠሉ ሙፎች ሁሉ መጠጊያ ሆነች። አሕዛብ ሁሉ ከዝሙታ ቁጣ ወይን ጠጅ የተነሳ ወድቀዋልና ይሏል የልዑል ኃይለ ቃል። አሜሪካንን የማያውቅ አለ? የለም። ሁሉም ያውቋታል። ጡጦ የጨበጠው ሕፃንም ያውቃታል። አሜሪካ ያላገለሞተችው፣ ግብረ ሶዶም ያላደረገችው፣ ያላዘዘችው አለ ወይ? ደፍሮስ ያልታዘዛት አለ ወይ? እሷ የማታዘው የማትመጸውተው የማትቀጠቀጠው አገር ሆነ ድርጅት አለ ወይ? ይህን ሁሉ አመፅዋን አይተናል፣ ሰምተናል። ፍርዷ ከወጣ 15 ዓመታት ተቆጥረዋል። ከእሷው ጋር በባለሟልነት በኩል ደረጃ በአመጿ በግልሙትናዋ በቀደመው ባብ አምልኮዋ በኩል የሚታዩ እነ እንግሊዝ፣ እነ ፈረንሳይ፣ እነ ቻይና፣ እነ ራሻ፣ እነ ኢራን፣ እነ ቱርክ፣ እነ ሳውዲን ሁሉ በግንባር ለዲያብሎስ ቀዳማይ ታማኝ አገልጋይ የሆኑ የእግዚአብሔር ጠላቶች አይደሉም እንዴ? አዎ ናቸው። በዮሐንስ ምዕራፍ 19 ደግሞ የልዑል ኃይለ ቃል እንዲህ ይነግረናል። ሃሌሉያ በዝሙቷ ምድርን ያጠፋችቱን ታላቂቱን ጋለሞታ ስለ ፈረደባት የባሪያዎቹንም ደም ከእጇ ስለ ተበቀለ ፍርዶቹ እውነትና ጽድቅ ናቸውና ማዳንና ክብር ኃይልም የአምላካችን ነው ብሎ ሲናገር እንደ ብዙ ሕዝብ ታላቅ ድምፅ ያለ ድምፅ ሰማሁ። ደግሞም ሃሌሉያ አሉ። ጢስም ከዘላለም እስከ ዘላለም ይወጣል። 24ቱም ሽማግሌዎችና 4ቱ እንስሶች በፊታቸው ተደፍተው በዙፋኑ ለተቀመጠው ለእግዚአብሔርም አሜን ሃሌሉያ እያሉ ሰገዱለት። ድምፅም ባሪያዎችም ሁሉ እርሱን የምትፈሩት ሁሉ ታናናሽና ታላላቆች ሆይ አምላካችንን አመስግኑት ሲል ከዙፋኑ ወጣ። እንደ ብዙ ሕዝብም ድምፅ፣ እንደ ብዙ ውሃዎችም ድምፅ፣ እንደ ብርቱም ነጎድጓድ ድምፅ ያለ ድምፅ ሰማሁ እንዲህ ሲል ሃሌሉያ፣ ሁሉን የሚገዛ ጌታ አምላካችን ነግሷልና። የበጉ ሰርግ ስለ ደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእሱ እናቀርብ። ያጌጠና ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታልና። ቀጭኑ የተልባ እግር የቅዱሳን የጽድቅ ሥራ ነውና፣ እርሱም ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ እግዚአብሔር እውነተኛ ቃል ነው አለኝ። ዮሐንስ ራእይ ምዕራፍ 19 ከአንድ እስከ ዘጠኝ። ወገኖች፣ የእግዚአብሔር ቤተሰቦች፣ አሁን የእግዚአብሔር ቤተሰቦች፣
የኢትዮጵያ ዓለም ብርሃን ቤተሰቦች እንዲሁም ይህንን መልእክትም ሆነ የቀደሙትን ሰባት መልእክታት ለመስማት እድሉ የገጠማችሁ ይህን ታላቅ ሚስጥር የእግዚአብሔርን እውነት ለመገንዘብ የሚያስችል ልቡና ይስጣችሁ። መቼም እግዚአብሔር ልቡናችሁን ካላበራው የቀደመው ባባሰተኛው ነቢይ ዘንዶ ያላደነቆረው ወደ ራሱም ያላካተተው የአዳም ዘር የለምና። ጥቂቶች በእግዚአብሔር የተወደዳችሁ የተመረጣችሁ የከበራችሁ ታላቁን መከራ የታገሳችሁ ልትጽናኑ ይገባችኋል። ዛሬ ቀናችሁ ሊሆን ነውና ብርሃናችሁ ሊበራ ድካማችሁ ሊታይ ሸክማችሁ ሊራገፍ መድኃኒዓለም ሊክሳችሁ ነውና አመስግኑ። እናንተ ርኩሳን የቀደመው ባባ አምላኪዎች፣ የሐሰተኛው ነቢይ ታማኞች፣ የዘንዶ ሰጋጆች ወየው በሉ። ወዴት ታመልጣላችሁ? ቀኑ አያልፍ፣ ደቂቃው አይረዝም፣ ሰኮንዷም አትዛነፍ፣ አታመልጡ። አሜሪካ፣ እንግሊዝ፣ ፈረንሳይ፣ ቻይና፣ ራሻ፣ ህንድ፣ እስራኤል፣ ፓኪስታን፣ ሰሜን ኮሪያ፣ ኢራን የኒኩሌር ባለቤቶች፣ የዲያብሎስ እልፍኝ አስከልካዮች፣ ለጥፋት የሰውን ዘር ለዲያብሎስ ጭዳ ልታደርጉ የተዘጋጃችሁ፣ ያ ሁሉ የድሆች ደም እንደ ጅረት ውሃ ያፈሰሳችሁት፣ አንሷችሁ ለሌላ ታላቅ ደም ማፍሰስ የተሰናዳችሁ፣ የንጹሐንን ደም ለዘንዶ ለቀደመው ባብ ዘወትር የምታፈሱ፣ ፈጣሪያችሁን የናቃችሁ የካዳችሁ የማትጸጸቱ የትዕቢትን ጥግ የለበሳችሁ አታመልጡ። ከነ ጭራዎቻችሁ መንግሥታት ጭምር ሁሉም መቅሰፍቶች ከምድር እስክትጠፉ ድረስ ይፈሱባችኋል፣ ያጠፏችኋል። በመልእክት አንድ የዛሬ 15 ዓመት በወጣው የመጀመሪያው መልእክት የባቢሎን ፍርዷ ተገልጧል። ዛሬ ይፈጸማል። እውነቱ ይህ ነው። እንግዲህ ከላይ ከዮሐንስ ራእይ ምዕራፍ 16 18 19 ውስጥ የተገለጹትን የልዑል ኃይለ ቃሎች በተግባር የሚገለጡ የእግዚአብሔር ፈቃድና ተፈጻሚ ውሳኔዎቹ ናቸው። እንግዲህ ልብ ብላችሁ በደንብ አስተውሉ። እነዚህ ሦስት ምዕራፎች ውስጥ የተጠቀሱት የእግዚአብሔር ኃይለ ቃሎች ሰዓቱ ስለሞላ የሚፈጸሙ ናቸው።